በፈጣሪ መሰረት የደረሰውን ጉድ አጥሽ ተነግረው የሰከረች መስሎት ተቆጣ። ቢጫያ በልቋ ተጠምሯል አለ። እውነቷን ነው አልሰከረችም። ይምጡና ይዩ አሉ ሌሎች ልጆች እየተቀባበሉ። ከዚያ እግሩ የሚቆምበትን ሳያውቅ እየሮጠ ሰብለ እልፍኝ ቢገባ እውነትም ሀብትሽ የተናገረችውን ሰክራ ያልተናገረችው መሆኗን ተረዳ። ሙሽራዋ መጥፋቷን በሙሽራዋ ቦታ ተተክተው ያን ያክል የሚዘፈንላቸው ያን ያክል የሚጠቀስላቸው አባ ተክለ ሃይማኖት መሆናቸውን አየ። ወገቡ በሰይፍ እንደተመታ ለሁለት የተከፈለ መስሎ ተሰማው። አካሉን አንድ ላይ ያስተሳሰረው ማሰሪያ እንደተፈታ ሁሉ ሰውነቱ በሙሉ እየተለያየ የወደቀ መስሎ ተሰማው። ትንሽ ራሱን ደፋ አይኖቹን ለበስ አድርጎ ቆይቶ ድንጋጤው እያለፈ ሀሳቡን መግዛት ሲጀምር የጌታውና የእመቤቱ ሁኔታ ታየው። በዚያ ደስታቸው መካከል እንዲህ ያለ መከራ ሲደርስባቸው የሚሆኑ ታየው። በዚያ ደስታ መካከል ይህን መከራ መንገር ከጭካኔ ሁሉ በላይ ጭካኔ ነው። በዚያ ደስታ መካከል ይህን መከራ መንገር መንግሥተ ሰማያትን አሳይቶ ገሃነም ውስጥ ተመጣል የከፋ ነው። መግደል አይሻልም? እንዲያ ደስ እንዳላቸው ይህን መከራ ሳይሰሙ በሚዘፍኑበት ቀረብ ብሎ በአንዳንድ ጥይት የሚያሳርፋቸው ዘመድ ቢያገኙ የእውነተኛ ዘመድ ከልብ የሚወዳቸው ርኅሩኅ ዘመድ ማለት እንዲያ ያለው ዘመድ ነው። አጋፋሪ መሠረት እጅግ ተጨነቀ። መከራን ከማርዳት መረዳት ቀላል ነው። በመጨረሻ አጋፋሪ መሠረት በቀጥታ ለፊት አውራሪና ለወይዘሮ ጥሩ አይነት መንገሩን ፈርቶ አባ ሞገሴን ቀኝ አዝማች አካሉን ባላምበራስ ምትኩንና አዛዥ ደስታን ከያሉበት እየጠራ ውጭ ራቅ ባለ ቦታ አንድ ላይ ሰብስበው ሲነግራቸው ሁሉም በዝምድናቸው ከተሰማቸው አዘን በላይ የፊት አውራሪና የወይዘሮ ጥሩ ሁኔታ እየታሰባቸው ምርስ ብለው አለቀሱ። ፊት አውራሪና ምሽታቸው በአንድ ላይ ተጠርተው መከራውን ሲረዱ ፊት አውራሪ እንደ ታረደ በሬ ጓጉረው ወድቀው ውሃ አምጥተው ካፈሰሱባቸው በኋላ ነፍስ እስኪዘራባቸው ድረስ በድን ሆነው ብዙ ቆዩ። ወይዘሮ ጥሩ ቀሚሳቸውን ከደረታቸውም ከጀርባቸውም ቀደው ፊታቸውን ሙልጭ አድርገው ፈተው እየተንከባለሉ ሲጮሁ ያን ካር የለሰለሰ ገላቸውን ደረቅ አፈርና ሳር ሾህና ጋሬጣ እየወጨቀ ሲያስቀረው ማየቱ ብቻ ያስጠቅቅ ነበር። ከዚያ ተነስተው ኩታቸውን ሳይደርቡ እንዲሁ አንጠልጥለው በኋላቸው እየጎተቱ ወደ ቤተ ክርስቲያን ፍግም ቀና እያሉ ሲሮጡ ወንድማቸው ባላምበራስ ምትኩ ተከተሏቸው። ፊት አውራሪ ነፍሳቸውን አውቀው ቅርብ ዘመድ የሆነ ሁሉ መንገዱን ተከባብሎ በፈረስ ሰብለን ፍለጋ መሄዱን ሲሰሙ እሳቸውም በበኩላቸው በፈረስ ሆነው ዋጋዬን አስከትለው የቢጨናን መንገድ ተከትለው ጋለቡ። ሲጋልቡ እንዲሁ ግብናቸውን ይጋልባሉ እንጂ በፈረስ ላይ መሆናቸውን ወዴት እንደሚሄዱ ምን እንደሚፈልጉ አያውቁም ነበር። አንዳንድ ጊዜ እግራቸው እርካብ ለቆ ብቻውን ሲወናጨፍ፣ አንዳንድ ጊዜም ዛብ ለቀው በሁለት እጃቸው ራሳቸውን ሲነጥቡ ዋጋዬ ከኋላቸው እየጋለበ ይወድቃሉ ብሎ በፍርሃት ይጨነቅ ነበር። አቀበትና ቁልቁለት ላይ ዛብ ሰብሰብ አድርጎ መያዝ፣ እርካብ ተጠንቅቆ መርገጥ፣ የግልቢያን ፍጥነት ትንሽ መቀነስ የሚያስፈልግ መሆኑን በሀሳባቸው ጭራሽ አልመጣም። አቀበቱም ቁልቁለቱም ሁሉም ከሜዳው ጋር ሜዳ እንደሆነ ሁሉ ሁሉንም አንድ ላይ ሽምጥ እየጋለቡ ፈረስ ሜዳን አልፈው ከቢጨና ወገን አንድ ወንዝ አጠገብ ደረሱ።
ወንዙ በክረምት ውሃ ይሞላል በበጋ ግን ክው ብሎ ደርቆ ክረምት ክረምት ውሃ የሚሄድበት መሆኑን ከሚያስታውስ ጥቁር አሸዋና አለት ድንጋይ በቀር የውሃ ምልክት አይታይበትም ገና ወንዙ ሳይደረስ መንገዱ በሁለት ይከፈልና አንዱ ባለከብቶች ወደሚሻገሩበት ሁለተኛው ገደልነት ቢኖረውም አቋራጭ በመሆኑ እግረኞች ወደሚሻገሩበት ያመራሉ እዚያ መንገዱ መንታ በሚሆንበት ላይ ፊታውራሪ ባለከብት የሚሻገርበትን ትተው የእግረኞችን መንገድ ሲይዙ ላዩን ጌቶች እሱ ገደል ነው ገደል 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 ብሎ ጮኸ ዋጋዬ ኋላ ኋላቸውን እየጋለበ ፊታውራሪ ገደሉ አፋፍ እንደደረሱ የዋጋዬን ጩኸት ሲሰሙ ፈረሱን በኃይል በዛብ መጥተው ለማቆም ቻሉ እሳቸውን ግን በፈረሱ ጀርባ ላይ ለማስቀረት የሚችል ኃይል አልነበረም ፈረሱ ድንገት ሲቆም እሳቸው ሲጋልቡ በመጡበት ፍጥነት ከኮርቻው ላይ ተወርውረው ክረምት ውሃ በሚሄድበት አለት ድንጋይ ላይ አረፉ የደረሰባቸውን መከራ በቅጡ ሳይሰሙ አረፉ ሐሳባቸውን አጠቃለው በጥሞና ተቀምጠው በሚወዷት ልጃቸው ሊደርስ የሚችለው መጥፎ ነገር ሁሉ የአባት አንጀታቸውን ሳያርደው ልባቸውን ሳያቃጥለው ራሳቸውን ሳይበዘብዘው ልጄ አንጀቴ አውሬ በላሽ ገደል ወደቅሽ አፋኝ ሸጠሽ እያሉ ሳያመጡ ሳይጨነቁ አረፉ በሳቸው የደረሰው ጉድ ደርሶ ለማያውቁ ጉድ ምሳሌ ሆኖ ዘመን ሳይሽረው ርቀት ሳይወስነው ሁልጊዜ ቤትም ሲተረክ የሚኖር በሕይወት መቀበርን የሚያስመርጥ መሆኑ በሙሉ ክብደቱ ሳይሰማቸው አረፉ ጥሩ ረፍት ነው ዋጋዬ የፊታውራሪን ሬሳ በፈረስ ጭኖ እያለቀሰ ቤታቸው ሲደርስ ከጥቂት ጊዜ በፊት የዘፈን የውካታ የደስታ ቤት የነበረው ያዘን ቤት ሆኖ ቆየው ወይዘሮ ጥሩ አይነት ከቤታቸው እያለቀሱ የሚቆሙበትን ሳያስተውሉ ሮጠው ወደ ቤተ ክርስቲያን እንደሄዱ እየሮጡ የቤተ ክርስቲያኑን ደረጃ ወጥተው ሲጨርሱ አፈንግጦ በቆየ ድንጋይ ላይ ቆሙና ተገልብጦ ጣላቸው ከዚያ ባላምባራስ ምትኩን ደንግጠው ይዞ ለማንሳት ሳይችሉ ቀርተው ወይዘሮ ጥሩ ዘቅዝቀው ሲንከባለሉ የላኛው ደረጃ እያነጠረ ለታችኛው እያቀበለ አስራ ሁለቱ ደረጃ በሙሉ አንድ ላይ እንዳሴረባቸው ሁሉ ደብድቦ በታች ጣላቸው ባላምባራስ ምትኩ ሲያነሷቸው ነፍሳቸውን አያውቁትም ከአንድ ወገን ሁለት ጎድና አጥንቶቻቸውና ቀኝ ክንዳቸው ድቅቅ ብለው ተሰብረው ነበር ወዲያው ባላምባራስ ጮኸው ረዳት ሲደርስላቸው ወደ ቤት ወሰዷቸው ዘመዱም እንግዳውም በዚህ አዘን እንደተቀመጠ ነው የፊታውራሪ ሬሳ የደረሰ ወይዘሮ ጥሩ ነፍሳቸውን ሳያውቁ ብዙ ቆይተው እግዚአብሔር የባላቸውን ሞት ለማሰማት አብረው እንደኖሩ አብረው የሚሄዱ የማይለያዩ መሆናቸውን እንዲያውቁ ለማድረግ እንደፈለገ ሁሉ ለአጭር ጊዜ ነፍስ ዘርቶባቸው ሰሙ ወዲያው ደስ እንዳላቸው አረፉ በፊታውራሪ መሸሻ ቤት የደረሰውን መከራ ሳይሰሙ እንደሳቸው ያለ ጌታና ወገነ ብዙ ሊያስከትለው የሚችለውን ቁጥር ስፍር የሌለው ሰርገኛ አስከትለው እምቢልታ
ጥምባና መለከት እየተወዳደረ እያጫወታቸው ያለፉበት መንደር ሁሉ መልልታ እየተቀባበላቸው ከሀገራቸው ተጉዘው በቀትር ላይ ዲማ ገቡ። እዚያ እንደደረሱ በሰርገኛ ወግ ከሙሽራዋ ወላጆችና ዘመዶች ወገን ሽማግሎች ተልከው እስኪጠሯቸው ከከተማው ውጪ የጠራ ሜዳ ፈልገው የሳቢሳ ሰራዊት መስለው ሰፈሩ። ሰርገኛው በሰፈረበት ቦታ ትንሽ እንደጠበቀ እነተም ከሙሽራዋ ወላጆችና ዘመዶች ወገን ሽማግሎች ተመርጠው ለመጥራት ሄዱ። ብቻ ወደ ሙሽራዋ ወላጆች ቤት አይደለም ወደ መቃብራቸው ወደ ዘፈኑ አይደለም ወደ ለቅሶ። ሙሽራው ሰርገኛቸውን አስከትለው የቤተ ክርስቲያን ሲደርሱ የሙሽራዋ ወላጆች ለሰርግ የጠሩት ሰው ሁሉ የቤተ ክርስቲያኑን ቅጥር ሞልቶ የፊት አውራሪ መሸሻንና የወይዘሮ ጥሩን ሬሳ ከቦ ያለቀስ ነበር። አያደርስ ማለት ነው እንዲህ ያለን ጉድ ሰው ሊዘፍን መጥቶ አልቅሶ መሄድ። መሸሻና ጥሩ መካን ሆኑ ብሎ ዘመድ ሲያዝንላቸው ሴት ልጅ ወለዱና ሆነች መጠሪያቸው። ያልታደሉ ናቸው መሸሻና ጥሩ ወንድ ልጅ አጡና በሴት ልጅ ተጠሩ። መሸሻና ጥሩ የማያውቁበትን ሰዎች ሲሉ ሰምተው ሰው ያደረገውን ማድረግ ተመኝተው ሰርግ ብሉ ብለው ሰውን ሁሉ ጠርተው እንግዳው ሲመጣ ሲሰበሰብ አይተው ተያይዘው ጠፉ ቤታቸውን ዘግተው። የመቃብሩ ስነ ስርዓት ተፈጽሞ ዘመድ እያዘነ ሌላው እየተገረመ ሲመለስ ነፍስ ካወቁበት ጊዜ ጀምሮ እስካሁን ድረስ እግዚአብሔር ትክክለኛ ፍርድ ሲፈርድ ያየው ዛሬ ብቻ ነው አለ ጉዱ ካሳ ወደ ቀኝ አዝማች አካሉ ቀረብ ብሎ። እንዴት እኔን ሁለት አጥፊዎች እንዲህ በጋድ በገዛችሁ ማጥፋቱ እንዲህ በግልጽ መቅጣቱ ጥሩ ፍርድ ነው። ነገር ግን እንዲህ ማጥፋቱ ላይቀር ንጹሃን እህቴን ሳያጠፋ ቢያጠፋቸው ደህና ነበር። እባክህ ዝም በል የሰማ ጉድ ይላል። የተናገርኩትስ ከደረሰው ጉድ የበለጠ ጉድ የሚያሰኝ አይደለም። ይልቅ ሊደርስ የነበረ ሌላ ጉድ ልንገሮ። ምን? ሰብለን አንቅበራት እንጂ መቼም ሞታ ይሆናል። ስለዚህ እሷ ሞታ እነሱ አንድ ቀን እንኳ በሕይወታቸው ውለው እንዳያድሩም እየ ነበር። እግዚአብሔር ቀደመኝ እንጂ ዛሬውኑ ሁለቱንም እኔ ገድላቸው ነበር። አባንም ለምኔ ሁለት ሌሊትና አንድ ቀን ጦማቸውን ጫካ ለጫካ ሲጓዙ ደክመው ከእንቅልፍና ከራብ ሌላ እንቅፋት ከመርታቸውና ሾህ ከወጋቸው ውሮቻቸው የሚጎርፈው ደም ከሱቃዩ ጋር አላስኬዳቸው ስላለ ሾህ ለማውጣትና የእግሮቻቸውን ቁስል ለማሰር መቀመጥ ግድ ሆነባቸው። ስለዚህ አንዲት ትንሽ ወንዝ ሲደርሱ መንገዱን ትተው ወንዟን ተከትለው ትንሽ እንደሄዱ የአባይ በረሃ የሲኦልን ግርማ ተጎናጥፎ እስሩ የአባይ ወንዝ የአናቱና የጅራቱ መጨረሻ እንደማይታይ ዘንዶ ተጋድሞ በሚታይበት አፋፍ ደረሱ። እዚያ ከወራጁ ውሃ በፍኛቸው እያፈሱ ሶስት አራት ጉንጭ ዋጡና አንዲት ከስር ቀጥ ብላ ወጣ ላይ ቅርንጫፏ በሰፊው የተንዘረፈፈ ለምለም ወርካ በአቅራቢያቸው ስላዩ ወደ እሷ ሄደው ስሯን ተደግፈው ቁጭ ከማለታቸው ከጠጡት ውሃ ብዙ ጊዜ የሚበልጥ ላብ ሰውነታቸውን ነከረው። ወዲያው ሾህና ጋሬጣውን ከእግራቸው ሳያወጡ ቁስላቸውን ሳያስሩ ድካም አይሉት እንቅልፍ ወይም ሞት ስሙ የማይታወቅ ነገር
እንዳዚም ተጫናቸው ትንሽ ትንሽ እየሰሙ ለመነሳት ቢሞክሩ ሰውነታቸው ከዛፏ ጋር እንደታሰረ ሁሉ መንቀሳቀስ አቃተው ራሳቸው ብቻ ሁለት ጊዜ ቀና እያለ ከተመለሰ በኋላ በሶስተኛው ከዛፏ ስር ሸተት ብሎ በድንጋው ላይ ዘንበል ብሎ እዚያው ሲቀር ቆባቸው ሸሽጎት የሰነበተውን ላዛ ጠጉር እንደ ተፈታ ያርነዶ በትከሻቸውና በተደገፉት ድንጋይ ላይ ዘርግፎት መሬት ወደቀ። እዚያች ወርካ ዛፍ ስር አባ ዓለም ለምኔ የተሰቀዩ እግሮቻቸውን ሰተት አድርገው ዘርግተው ወገባቸውን በወርካው ግንድ ላይ ዘና አድርገው አጠግተው አንገታቸው የተሸከመው ያርነዶ እንደከበደው ሁሉ ትንሽ ሰንበል ብሎ ያ የተፈታ ያርነዶ የመሰለ ጥጉራቸው በትከሻቸውና በተንተራሱት ድንጋይ ላይ ተመሰቃቅሎ ለምለም ከንፈሮቻቸው ለመሳቅ እንደሞከሩ ትንሽ ሸርመም አይኖቻቸው ሰርቀው ለማየት እንደሞከሩ ትንሽ ገርጠብ ብለው እጆቻቸው ከላይ አንገት የደረታቸውን ከታች የባታቸውን መልካም ቅርጽ ለማሳየት እንደፈለጉ ሁሉ የለበሱትን ጥቁር ደበሎ ግራ ቀኝ ገልጠው ዛል ብለው ወድቀው ላያቸው ሁሉ ሰዓሊ ተጨንቆ ተጠቦ አሳምሮ ለስዕል ያስቀመጣቸው እንጂ እርቧቸው ደክሟቸው ተንገላተው የወደቁ መንገደኛ አይመስሉም ነበር። አባ ዓለም ለምኔ በጥቁር ደበሎ የተሸፈኑ ክንዶቻቸውን ግራ ቀኝ ዘርግተው ከሰማይ የወደቀ መልአክ መስለው ተጋድመው ሲታዩ የሰሯቸውን አምላካዊ እጆች ለማስመስገን ለዘላለም እንዲኖሩ ተጠንቅቆ የፈጠራቸው እንጂ ለአጭር ጊዜ መቃብርን ለማስጌጥና ከዚያ በኋላ እንደ ሌላው ሰው ለመፍረስ ለመበስበስ የተፈጠሩ አይመስሉም ነበር። እንዲያ አምረው የወደቁበትን ቦታ ተመራሳምረው እንደተጋደሙ ቀኑ አልፎ ሌሊቱ ተተካ። መንገደኛው መነኩሴ ከሌሊቱ ተላላፊ ሁሉ ጨለማን ብቻ ጋርደው ጨለማን ብቻ እንደብርቱ ምሽግ በዙሪያቸው አጥረው በጨለማ ብቻ እንደሚያምኑት ዘበኛ ቆርጠው ዘንተው እንቅልፋቸውን ቀጠሉ። እሱም እንደ ከዳተኞች እንዳታላዮች ሁሉ ለጊዜው ታማኝ ለጊዜው ቁም ነገራም ለጊዜው አደራ ማይበላ መስሎ እኩለ ሌሊት እስኪያልፍ ከማናቸውም ነገር ጥላ ከለላ ሆኖ ሲጠብቃቸው ቆይቶ ድንገት ጨረቃ ከምስራቅ ብቅ ስትል ጥሏቸው አጋልጧቸው ሸሸ። አባ ዓለም ለምኔ እዚያ እንደተጋደሙ የጨረቃ ብርሃን በውበት ላይ ውበት ጨምራላቸው ደግሞ ከፊተኛው አምረው ደግሞ ከፊተኛው የበለጠ አጊጠው ከሌሊት ተላላፊ ባለድሉን ሲጠባበቁ ጅብ ካንድ ወገን ተኩላ ከሌላ ወገን መጡ። መጀመሪያ ሁለቱም የዛፍ ስር ሙሽራቸውን እንጂ እስ በሳቸው አልተያዩም ነበር። በኋላ ብቻ ከያሉበት ወደፊት ቀረብ ሲሉ ተያዩና በመቀናናት ጥል ሲጀምሩ ከነሱ የበለጠ ኃይለኛ ባጠገባቸው ስላዩ ለየራሳቸው ፈርተው ወደ የመጡበት ሮጡ። ወዲያው የተኙት መነኩሴ ከእንቅልፍ ወደ ንቃት መመለስ ሲጀምሩ ነገር ግን ገና በእንቅልፍና በንቃት መካከል እንዳሉ አይናቸውን ገለጥ ቢያደርጉ እዚያች ወርካ ስር ገደም ብለው ተቀምጠው ከበታቻቸው የአባይ በረሃ ወንዙ የማዶ ተራራና መንደሮች ዛፎች ሳይቀሩ በጨረቃ ብርሃን ልቅም ብለው ታዩአቸውና ለጊዜው ህልም መሰላቸው። ነገር ግን ትንሽ በትንሽ እንቅልፉ አልፎ በሙሉ ሲነቁ ትናንት እዚያች ዛፍ ስር መጥተው ሲቀመጡ የደረሰባቸው ሁሉ ከመጀመሪያው አንድ ባንድ ትዝ እያላቸው ሄደና
ይህም አለመሆኑን አወቁ። ከቤታቸው ከወጡ ያ ሶስተኛ ሌሊት በመሆኑ በሌሊት ብቻቸውን እዚያ ጫካ ውስጥ መገኘታቸው መጀመሪያ በጣም አላስፈራቸውም ነበር። ብቻ ባለፉት ሁለት ሌሊቶች ብቻቸውን ጫካ ለጫካ ሲዞሩ እግሮቻቸው ሾህና ጋሬጣ እንቅፋትም ተፈራርቁባቸው ይቁሰሉ ይሰቅዩ የደም ጎርፍ ያንገላታቸው እንጂ መሄድ ይችሉ ስለነበረ አውሬ ቢያጋጥማቸው ሮጠው ወደ መንደር ለመጠጋት መንደር በራቀበት ዛፍ ወጥተው ለማምለጥ ይችሉ ነበር። ዛሬ ግን እኛ ሲሰቀዩ የሰነበቱ እግሮች እንኳንስ እሳቸውን ተሸክመው ሊሮጡ እሳቸው ሊሸከሟቸው እንደማይችሉ ሆነው ስላበጡ የሰይጣን ጆሮ አይስማና አውሬ ቢመጣ እንደተቀመጡ የአውሬ ራት ከመሆን በቀር ሮጠው ለማምለጥ ትንሽ እንኳን የተስፋ ጮራ አልታያቸዋልና ፍርሃት ገባቸው። ይህን ሐሳብ ረስተው ሌላ የሚያበረታታ ነገር ለማሰብ በሞከሩ ቁጥር ሌላውን ሁሉ እያባረረ እሱ እየተመለሰ እየመጣ ስላስቸገራቸው አምላካቸውን ይጠሩ ጀመር። አምላኬ እባክህ ጠብቀኝ፣ ሰለስቱ ደቂቅን ከሰዓት ዳንኤልን ከግባን አብስት ያዳን ከአምላክ እባክህ አድነኝ። አምላኬ ምሕረት መላእክተኛ አላክልኝ አሉና መልከ ኢየሱስ ለመድገም ለዝክረ ስምከ ሲሉ በፊታቸው 20 ሜትር ያክል ራቅ ብላ የነበረች ትንሽ ቁጥቋጦ ከብዳ ታየቻቸው። ወዲያው መልከ ኢየሱሳቸውን አቋርጠው አይኖቻቸውን አሻሹና እንደገና ቢገልጡ ያ ቁጥቋጦ ውስጥ ከብዶ የታያቸው ነገር የሚንቀሳቀስ መሰላቸው። እንደገና አይኖቻቸውን አሻሽተው ቢገልጡ ያ የሚንቀሳቀስ ነገር ቀስ እያለ ወደ እሳቸው ሲመጣ አዩት። አንድ ወይም ሁለት እርምጃ ወደፊት ይራመድና ቆሞ ወደ እሳቸው ይመለከታል። ከዚያም እንደገና አንድ ወይም ሁለት እርምጃ ይራመዳል። እንዲህ እየተጠነቀቀ ዙሪያ ገባው አማን መሆኑን እያስተዋለ ቀረብ ሲል ከአናት እስከ ጅራቱ ጥርት ብሎ ታያቸው። እግዚአብሔር መላከ ምሕረቱን እንዲልክላቸው ቢለምኑት ያለመኑትን መላከ መቅሰፍቱን ላከላቸው። ነገር አሉ አባ ዓለም ለምን ይቀስ ብለው፣ ነብር አሉ እንደገና። ከዚያ በኋላ አንደበታቸው ታሰረ። ልባቸው እንደተቃጠለ ሻማ ቀልጦ በውስጣቸው የፈሰሰ መሰላቸው። ሙሉ አካላቸው ቆርጦ ለፀሐይ እንደሰጡት ለጋ ተክል ዛለ። አእምሯቸው ድንዝዝ አለ። አይኖቻቸው እንቅልፍ እንደከበዳቸው ሲስለመለሙ አንዱ ነብር ሁለት እየሆነ ይታያቸው ጀመር። ለመጮህ እየሞከሩ የሚበቃ ትንፋሽ አጡ። ነብሩ እንዲህ ቀስ እያለ ተጉዞ አባ ዓለም ለምን ያሉበት ለመድረስ ትንሽ ሲቀረው ቆም ብሎ ያጉረመረመ እሳቸውን ትንሽ ተመለከተና ከዚያ አይኖቹን ወደ ወንዙ አተኩሮ ይመለከት ጀመር። መነኩሴውም የመጀመሪያው የፍርሃት ሰመመን እንደማለፍ ብሎላቸው አእምሯቸውን መግዛት ሲጀምሩ አይኖቻቸውን ሲፈሩ ሲቸሩ ገለጥ ቢያደርጉ ነብሩ ሽንጡን ለሳቸው ሰጥቶ ፊቱን ወደ ወንዙ አዙሮ እየተመለከተ ጅራቱን በቀስታ ከወዲህ ወዲያ ከወዲያ ወዲህ ሲያወዛውዝ አዩና ቀስ ብለው ነብሩ ወደሚመለከትበት አይኖቻቸውን ቢልኩ ከወንዟ ወዲህ ማዶ የሳር ክምር በራሱ የተሸከመ የሚመስል ነገር ቆሞ አዩ። ምንም እንኳ የአንበሳን ስም እንጂ መልኩን አይተው ባያውቁም እንዲሁ በግምት አዲስ መጪው እሱ መሆኑን አወቁ።
ሁለቱ ጎበዞች 20 ሜትር ያክል በሚሆን ርቀት ቆመው ትንሽ ከተፋጠጡ በኋላ አንበሳ ቀስ ያለ አንድ ወይም ሁለት እርምጃ ወደፊት ሲራመድ ነብር ያኑ ያክል ወደ ኋላው ማፈግፈግ ጀመረ። እንዲሁም አንበሳ ወደፊት ሲራመድ ነብር በዚያው መጠን ወደ ኋላ ሲያፈገፍግ ቆመው ትንሽ ሲፋጠጡ ነብር ሲያፈገፍግ አንበሳ በዚያው መጠን ሲከተል እየተጠባበቁ ካይናቸው ሲጠፉ አባ ዓለም ለምኔ ያ እንደተቃጠለ ሻማ ቀልጦ የፈሰሰ ልባቸው ኃይሉን እንዴት እንዳጠራቀመ እኛ ከተዘረጉበት ለማጠፍ አስቸግረው የነበሩ እግሮቻቸው እንዴት ተነስተው እንደቆሙ ሳይታወቃቸው እንደ ብርቱ እንደ ጤናማ ሮጠው ዛፉ ላይ ለመውጣት ቢሞክሩ ግንዱ ወፍሮ መታቀፍ ስላልቻሉና ያበጡ እግሮቻቸው መቆንጠጥ ስላቃታቸው ተንሻተው ወደቁ። እንደገና ለመውጣት ሲሞክሩ ተመልሰው ሲወድቁ ሲነሱ ሲወድቁ ዛፉ ከላጠውና ጋሬጣ ከወጋው ገላቸው እዚያ ወርካ ስር የፈሰሰው ደም ሲታይ በደም ስራቸው አንድ ጠብታ የቀረ አይመስልም ነበር። በመጨረሻ ተስፋ ቆርጠው ማልቀስ ሲጀምሩ አንዲት ከትልቋ ዋርካ አጠገብ ለብቻዋ በቅላ ላይ ከትልቋ ዋርካ ቅርንጫፍ ጋር የተገናኘች ቀጭን ዛፍ አዩ። ወዲያው እየሮጡ ሄዱና እሷን አቅፈው በልባቸው እየተሳቡ ወጥተው ዋርካው ቅርንጫፎች መካከል ሲደርሱ ከዚያ እንደምንም ብለው ወደ ዋርካው ቅርንጫፎች ተላልፈው ለመቀመጫም ለእግሮቻቸውና ለራሳቸው ለወገባቸው መደገፊያም የሚሆኑ ቅርንጫፎች ባሉበት ሄደው ሲቀመጡ ራሳቸው መዞር ጉልበታቸው መንቀጥቀጥ ጀመረ። ለትንሽ ጊዜ አእምሯቸው ደንዝዞ ቆይተው ነፍስ ሲገዙ ሰውነታቸው ሁሉ በቀዝቃዛ ላብ ተጠምቆ አገኙት። ከዚያም ትንፋሻቸውን አጠራቅመው በረዥሙ ተነፈሱና ሰውነታቸውን ትንሽ አሳርፈው ቆይተው ወደ ዋርካው ስር ቢመለከቱ አንበሳው ለካ ተመልሶ ኖሮ አፍንጫውን በየማዕዘኑ እየዞረ ሲፈልጋቸው አዩ። ለጊዜው አፍንጫው ወደ እሳቸው በዞረ ቁጥር ስቦ የሚያወርዳቸው እየመሰላቸው ፍርሃት እንደ ብርቱ ብርድ ልባቸው ውስጥ ገብቶ ሲያንቀጠቅጣቸው ቆዩ። በኋላ ትንሽ በትንሽ ልባቸው እየሞላ ሄደና ጸጥ ብለው ተቀምጠው ሁኔታውን ይመለከቱ ጀመር። አንበሳ ወርካው ስር የፈሰሰው ደምና ጠረናቸው ሲሸተው እዚያ ግድም መሆናቸውን እያወቀ ፈልጎ ስላጣቸው በብርቱ ጉምዥትና ቁጣ እያገዛ መሬቱን ሲፎግር፣ ድንጋዩን ሲፈነቅል፣ ቁጥቋጦውን ሲጥስ ወርካውንና በዋርካው አጠገብ ያለውን ቦታ ሁሉ በየደቂቃው ሲዞር ቆየና በኋላ ኮፋዳቸውንና ዱላቸውን በፊት እግሮቹ ረግጦ ቁጭ እንዳለ እሳቸውም የዋርካ ቅጠላቸውን ለብሰው አይናቸውን በሱ ላይ እንደተከሉ መንጋት አይቀርም ነጋ። ፀሐይ ወጣ ትንሽ ሞቅ ሲል አንበሳ በወርካ ዙሪያ ያለውን ቁጥቋጦ ሁሉ እየገባ ፈልጎ እንደገና ተመልሶ በአባ ዓለም ለምኔ ኮፋዳና ዱላ ሲጫወት ቆይቶ በመሄድና ባለመሄድ መካከል እያመነታ እየሄደ እየቆመ ትንሽ ድምፅ የሰማ ሲመስለው ወደ ኋላው እየተመለሰ አፋፉን ዘቅዘቅ አለ። አፋፉን ከወረደ በኋላ እንኳን ሀሳቡ ከዚያች ወርካ ጋር ታስሮ ወደ ኋላው እየጎተተው ሁለት ጊዜ እንደገና እየተመለሰ ብቅ ብሎ ተመለከተና በመጨረሻው ተስፋ ቆርጦ በረሃውን ወርዶ ሄደ። አባ ዓለም ለምኔ አንበሳው አፋፉን ከወረደም በኋላ ሁለት
ፊት ብቅ ጊዜ ብቅ እያለ ሲያደባ ስላዩት ተስፋ ቆርጦ የሄደ አልመሰላቸውም ነበር። ነገር ግን ብዙ ጊዜ ቆይቶ በርቁ ሲያገሳ ስለሰሙት መሄዱን አረጋገጡ። ምስጋና ለአንተ ይሁን፣ የቸርነትህ ቁጥር ስፍር የሌለው አምላክ ምስጋና ለአንተ ይሁን አሉ። አንበሳ እሳቸውን አገኛለሁ ብሎ ሲጠባበቅ ያደረበትን የወርቅ አስር ዘቅዝቀው እየተመለከቱ ብቻ እንዲህ እግዚአብሔርን እያመሰገኑ መሬቱን ዘቅዝቀው በተመለከቱት መጠን ያ አንበሳ ተቀምጦበት ሳለ በጣም ቅርብ ሆኖ ይታያቸው የነበረ፣ ያ አንበሳ ወደ ላይ በተመለከተ ቁጥር ከቅርበቱ የተነሳ ዘሎ የሚያወርዳቸው እየመሰላቸው ሲፈሩት የነበረ መሬት አሁን ሩቅ ሆኖ ታያቸው። እንዴት ወርዳለሁ? ትናንት እንዴት ወጣሁ? አሉ በመፍራትም በመገረምም። ትናንትስ እኒያ ወሬያቸው ብቻ የሚያስደነግጠው የሚያንቀጠቅጠው አንበሳና ነብር በአካል በገሃድ አፋቸውን ከፍተው ጥርሳቸውን አስልተው ሊከፋፈሏቸው ሲሽቀዳደሙ ፍርሃት መሰላል ሆኖ ያን መርገጫ መጨበጫ የሌለው ዛፍ አወጣቸው። ዛሬ ግን እሱ የለም። እውነት እንዴት ይወርዱ ይሆን? የሚወርዱበት ዘዴ ቅጡ ጠፍቷቸው ሲቸገሩ ቆዩና እስቲም ቤት የመንገድ ብትመራኝ ውዳሴ ማርያም አልድገም አሉና ጀምረው የሰኞዋን ለመጨረስ ብርሃን በአማን ዘያበርህ ለኩሉ ሰብ ሲሉ አይቁት እዚህ ዛፍ ስራው ላይ ሰው በልቶ አድሯል። አየ ደግሞ ቆፋዳውና ሽመሉም ያው እዚያ ወድቋል። ተማሪ ኖሯል አለ አንድ ግን አውሬ ቢበላውማ ትንሽ ፍርፋሪ ይቀር ነበር፣ ሰው ገሎ ቀብሮት ነው እንጂ አለ ሌላ ድምፅ።